ሰላም የዩቲዩብ የኔ ጤና ቤተሰቦች እንደምን አላችሁ? ዛሬ ደግሞ በእናንተ ጥያቄ ነው ይሄንን እየመጣሁትኝ። እንግዲህ አርትራይተስ በሽታ ያው በየመገጣጠሚያት ላይ የሚከሰት ማበጥ ወይንም ኢንፍላሜሽን ነው። አንዳንድ ጊዜ አንድ መገጣጠሚያ ቦታ ላይ እጃችን ላይ እግራችን ሊሆን ይችላል፣ ወይ ደግሞ የተለያየ ቦታ ሊሆን ይችላል። አርትራይተስ እንግዲህ ብዙ አይነት ነው። ወደ ኦልሞስት በክሊኒካል ዲስከቨሪ እንግዲህ ወደ 100 በላይ የሚሆኑ የአርትራይተስ አይነቶችና የራሳቸው ምክንያቶችና ሕክምና ሊኖራቸው ይችላል። ግን አብዛኛው ሰው ግን የሚሰቃይ ያለው እነዚህ ሁለት ሞስት ኮመን የሚባሉት ግን ይሄ ኦስቲዮ አርትራይተስ የሚባለው እና ሮማቶይድ አርትራይተስ የሚባለው አለ። አንድ ጊዜ ጋውትም አብሮ ከዚህ ጋር ይደመራል። አብዛኛው ሰው የሚንገላታበት ስለሆነ ማለት ነው። ኦስቲዮ አርትራይተስ ያው የመገጣጠሚያው የሚሸፍነው አጥንቱ ከአጥንቱ ላይ እንዳይገጫጭ የሚሸፍነው ካርቲሌጅ፣ እሱ እንግዲህ እየተቦረቦረ ያልቅና መጨረሻ ላይ ሰውነታችን አጥንቱ ከአጥንቱ ጋር መጋጨት ሲጀምር የዛን ጊዜ ከፍተኛ የሆነ ኢንፍላሜሽን ይፈጠራል። ሮማቶይድ አርትራይተስ ደግሞ ሰውነታችን ራሱ ኢሚዩን ሲስተም ሰውነታችንን መገጣጠሚያ አስቸጋሪ የሆነ ኢንፍላሜሽን ሲፈጥር ነው ማለት ነው። ስለዚህ ኤኒ ካይንድ ኦፍ የመገጣጠሚያ ህመም ጠጣራ ነው፣ ደግሞ ስቲፍነስ ወይ ደግሞ የማበጥ ነገር፣ ይሄ ሁሉ የዚህ የአርትራይተስ ሲምፕተም ነው። እና አንዳንድ ጊዜ ሬንጅ ኦፍ ሞሽናችን ማለት ይሄ የምንንቀሳቀስበት እንቅስቃሴ የምናደርግበት ሬንጅ ኦፍ ሞሽን ራሱ መጠኑ እየቀነሰ ይመጣል። እንደገና ደግሞ እዛ አካባቢ ላይ ከባድ የሆነ ቅላት ይፈጥራል። እንደገናም ደግሞ እዛው ቆዳችን አካባቢ ራሱ ከባድ የሆነ ህመም ይፈጥራል ማለት መገጣጠሚያው ላይ ያለበት ቆዳ ማለት ነው። እንግዲህ በአጠቃላይ ለአርትራይተስ የትኛውም አይነት አርትራይተስ ይሁን ኮምፕሊትሊ በመድኃኒት ህክምና ማጥፋት ባይቻልም ግን ሰዎች ኳሊቲ ላይፋቸው በቀን በቀን ያላቸው የህይወት ዘይቤያቸው ሳይጎዳ በተቀላጠፈ መንገድ ማድረግ ያለባቸው ነገር እንዲያደርጉ የሚረዱ ነገሮች አሉ ከህክምና ጀምሮ። ግን ደግሞ አብዛኛው ሰዎች ደግሞ ከሚበሉት ምግብ ጋር በተያያዘ ደግሞ ከባድ የሆነ ስቃይ ያሉ። ስለዚህ አሁን ዛሬ በዚህ ቪዲዮ 7 አይነት የምግብ አይነቶች ሳይሆን የምግብ ክፍሎች ማስወገድ ያለብን ማለት ነው። ሌላ ደግሞ መጨመር ያለብንን ደግሞ ሌሎች አይነቶች ምግቦች ደግሞ ለዚህ ለአርትራይተስ ህመም መቀነስና ትሪት ለማድረግ የሚረዱ ምግቦች ምንድናቸው የሚሉትን እነሱን ነው የምንዳስሰው። አይ ሆፕ በአብዛኛው ሰው በዚህ አይነት ማንኛውም አይነት አርትራይተስ ይሁን የምትንገላቱ ሰዎች እነዚህን 7 አይነት የምግብ ክፍሎችን ካስወገዳችሁና እንደገናም ደግሞ ነገራችሁን ተጨማሪ ደግሞ ጨምር ያለብንም የምግብ ክፍሎች የምትጨምሩ ከሆነ በተወሰነ መንገድ በጣም ከፍተኛ የሆነ ለውጥ እንደምታሳዩ ምንም ጥርጥር የለኝም። ይሄ ምክር ለብዙ በሽተኞች እየነገርኩኝ በጣም የጠቀሙበት ነው ያለሁት። እና እንደዚህ አይነት በአርትራይተስ ለሚሰቃዩ ሰዎች ሼር ማድረግ አትርሱ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ህክምና ባለሙያ ነኝ። እንደገናም ደግሞ የዚህ የኒትሪሽን ኤክስፐርት ነኝ። በጣም በቅርበት ነው ስለ ምግብ እና የሰውነት ፊዚዮሎጂ በጥንቃቄ እያጠናሁ ያለሁት። ዛሬም ደግሞ ይህን ይዤላችሁ የመጣሁትም ከዛ ከገበየሁት ለእናንተ ላቋድስ ብዬ ነው። አይሆፕ እንደምጠቀሙ ተስፋ አደርጋለሁ። ለመጀመሪያ ጊዜ የመጣችሁ ይህንን ቻናል ሰብስክራይብ ማድረግ አትርሱ። እንደገናም ደግሞ ቪዲዮውን ደግሞ አይታችሁ ጨርሱ። ከወደዳችሁ ደግሞ ላይክ ማድረግ አትርሱ። ጥሩ ካልቸር ነው ያለው በጣም በእውነት በዚህ በጤና ቤተሰብ በጣም አም ሶ ግሬትፉል ቴንክ ዩ እንደማለት ነው። ላይክ ስታደርጉ ድካምህን አይተናል፣ ለእኛ የምታደርገው ነገር እንደው ቴንክ ዩ እንደማለትም ስለሆነ እኔ እበረታታለሁ። ቀላል አይደለም፣ ያው በጣም ኤክስትሪምሊ ቢዚ እንደሆንኩ ታውቃላችሁ። ግን ደግሞ ህዝቤን ለመርዳት እናንተን ደግሞ ለማገልገል የማውቀውን ሁሉ ለማሳወቅ ጥረት እያደረኩ ነው ማለት ነው፣ አንድ ቪዲዮ አለ ታይም። ስለዚህ ከኔ ጋር አብራችሁ እየሰራችሁ እንደሆነ ይሰማኛል እና በጣም አመሰግናለሁ። ሌላው ደግሞ እንግዲህ እችን የቤላ ክራን ብትጫኑ ደግሞ ደውሏ ማለት ነው እንደዚህ አፕሎድ ሳደርግ ዩቲዩብ ደግሞ ለእናንተ መልእክቴን ያደርስልኛል ማለት ነው። ተመልሼ እመጣለሁ። እንግዲህ ብዙ ሰዎች እንደሚናገሩት ይሄንን አይነት ዳይት ብትከተል ይሄን አክል ብታደርግ ለአርትራይተስ ይጠቅማል አይጠቅምም እያሉ እንደሚያወሩት ነገር አለ ወገኖች። ዛሬ ፋክቱን ነው በሳይንስ ተረጋግጦ በብዙ ምርምር መሰረት ይዞ ያለውን ነገር ለእናንተ ሼር እያረኳችሁ ያለሁትና እንግዲህ የሆነ ሲንግል የሆነ ዳይት ፎሎ የምናደርገው እንኳ ባይኖርም ግን ሰውነታችን የምናውቀው እኛን እና ሰውነታችንን እያዳመጥን እነዚህን ምግቦች በትክክል ራሳችን እይታችን ውስጥ እናስገባቸውና ማስወገድ ያለብንን ነገር ማስወገድ እንድንችል ነው ማለት ነው። ስለዚህ ይሄንን የኢንፍላሜሽን የሚያባብሱ ምግቦች ምንድን ናቸው? እንደገናም ደግሞ ኢቭን ደግሞ ኢንፍላሜሽን ደግሞ እንዳይፈጠር የሚያደርጉ ምግቦች ምንድን ናቸው የሚሉት ነው የምናየው። እንግዲህ መጀመሪያ የምናየው
ምናልባት እናንተ ይሄን የምግብ አይነቶች ዘረዘርላችሁ ግሩፖቹን ለተረጠራችሁ ይሆናል፣ ግን ለእናንተ ትልቅ ጥቅም አለው ብዬ አስባለሁ። በተቻለ መጠን ይሄ ፕሮሰስድ የሆኑ ማለት የታሽገው የሚሸጡ ምግቦችን እና እንደገናም ደግሞ በከፍተኛ ዘይት ፍራይድ የሚደረጉ ወይም ደግሞ የሚጠበሱ ምግቦችን ማስወገድ አለብን። እነዚህ ምግቦች በከፍተኛ መንገድ የሰውነታችን ላይ የሚፈጠረውን ኢንፍላሜሽን ያባብሳሉ። መሰረቱ ኢንፍላሜሽን በራሱ ምንም ማለት አይደለም። ሰውነታችን እንዳይጎዳ ያንን የተጎዳውን ቦታ ሄዶ ለመጠገን የሚደረግ የሰውነት ምላሽ ነው። ስለዚህ ጥሩ ነው፣ ግን አያችሁ የኢንፍላሜሽን ከቁጥር ውጭ ከሆነ ነው እንግዲህ ወደዚህ አይነት በሽታ የሚለወጠው። ስለዚህ ይህንን እንደዚህ አይነት በጣም ይሄ ፍራይድ የሆኑ በዘይት የተጠበሱ እና ፕሮሰስ የሆኑ ታሽገ የሚሸጡ ምግቦችን በተቻለ መጠን ብናስወጣ፣ ምክንያቱም እንደሚጨምሩባቸው አናውቅም። ብዙ አይነት ኬሚካሎች አሉ። ያ ሁሉ እንግዲህ በሰውነታችን ያለውን ይሄንን ኢንፍላሜሽን ሜካኒዝሙን ትሪገር ያደርገው ያነሳሰዋል፣ ያማቆማል። በተቻለ መጠን ምግቦቻችን ሮ ቢሆኑ ገበያ ተገዝተው የሚበሉ አትክልቶችንና ፍራፍሬዎችን መናዘወትር በጣም ትልቅ ጥቅም አለው ብዬ እላለሁ። አንደኛው እሱ ነው። ሌላው ደግሞ ያልተጠረጠረ አድቫንስድ ግላይኬሽን ኤንድ ፕሮዳክት ይባላል፣ ኤጂኢ ይባላል። ይህንን አንዴ ላስረዳችሁ። ይሄ ማለት በቅርብ ጊዜ የተገኘ ሳይንስ ነው። አድቫንስድ ግላይሴሽን ኤንድ ፕሮዳክት ይባላል። እንግዲህ ምን ናቸው እነዚህ? ፖይዝን ናቸው፣ ቶክሲን ናቸው። ምንድን ነው የሚሆነው? ምግቡን በኃይለኛ ሙቀት ስናበስለውና ለረጅም ጊዜ ግሪል አድርገን እስኪጠቆ ድረስ ግሪል የምናደርገው ከሆነ እንደገናም ደግሞ ፍራይ የምናደርገው እንዳልኳቸው ፍራይ የምናደርገው ከሆነ ሌላው ደግሞ ፓስቸራይዝድ የምናደርገው ከሆነ ፓስቸራይዝ ማለት የምግቡን በ212 ዲግሪ ፋረናይት ወይ ደግሞ በ100 ዲግሪ ሴንቲግሬድ እናፈለዋለን ማለት ነው። ያ ምንድን ነው? በዛ በምግቡ ላይ ያለውን ባክቴሪያ እና ፓቶጅንስ ለመግደልና ሼልፍ ላይፍ ላይ ረጅም ጊዜ ቆይቶ እንዲሸጥላቸው ይሄ የሚያደርጉት። ስለዚህ ይሄ ነገር በሂደት ውስጥ ይሄንን ኤጂኢ እናንተ ኤጂ የሚለዋን ብትዩ ኤጂኢ የምትለዋ ወይ ደግሞ አድቫንስድ ግላይሴሽን ኢንድ ፕሮዳክት የሚባለው ይሄንን መፍጠሩ አይቀርም። ትልቁ ነገር ወደ ሰውነታችን ከገባ በኋላ ሰውነታችን ውስጥ አንዳንድ ያሉ ፕሮቲኖችን ዳሜጅ ያደርጋል። አብዛኛው ኢንዛይም የተሰራው ከፕሮቲን ነው። በሰውነታችን ሴሎች የተሰሩት አብዛኞቹ ከፕሮቲን ነው። ስለዚህ የተወሰኑ ፕሮቲኖች ሲጎዳ የዛን ሰውነታችን ያን ለመጠገን ሲል በሰውነታችን ካይቶካይንስ የሚባሉ ኢንፍላማቶሪ የሆኑ ማርከርስ ናቸው፣ እነሱን በደማችን መልቀቅ ይጀምራል። ይሄ ደግሞ እያደረ በመጋጠሚያች ላይ ያለውን አርትራይተስ የማፋፋም እና እንደገና መልሶ የማነሳሳት የማገርሸት ባህሪ ስላለው ይሄን ነገር በተቻለ መጠን መቀነስ አለማት ነው። እንደዚህ አይነት ምግቦች ማስወገድ አለብን። ስለዚህ በትክክለኛው መንገድ በመጠን ባለው መንገድ በስነ ስርዓት የተበሰሉ ምግቦችን መብላት ይገባናል ማለት ነው። ሌላው ደግሞ ሶስተኛ ደረጃ ደግሞ እስካሁን ድረስ እያየን ያለነው ከስኳራማ ምግቦችን እና ሪፋይንድ ካር። ለምሳሌ ሪፋይንድ ካር ማለት የነገርኳችሁ በፋብሪካ ውስጥ ገብተው ሪፋይንድ ሆነው ወይም ደግሞ ተጣርተው የሚሸጡ ካርቦሃይድሬት ምግቦች አሉ፣ ከዳቦ ከፓስታ ከተለያየ ጀምሮ። ይሄንን ሪፋይንድ ካር ምን ማለት ነው የሚለውን ነገር ቪዲዮ ኦልሬዲ በበቂ ሁኔታ ሰርቼበታለሁ። እሱን ሂዳችሁ እንድታዩ በጣም አደራ እላለሁ። ምክንያቱም የተሟላ ኢንፎርሜሽን አለባችሁ። ምክንያቱም አሁን ዛሬ ራሳችሁ በጤናችሁ ላይ ከፍተኛ የሆነ አስተዋጽኦ እንድታደርጉ ስለምፈልግ ነው። ስለዚህ ይሄ የስኳራማ ነገርና ሪፋይንድ ካርብ ያለባቸው ምግቦች ቅድም የነገርኳችሁን ኤጂኢ የሚባለውን ፕሮዳክት እንዲበዛም ያደርገዋል ስናበስለው። ሌላው ደግሞ ገት ፐርሚያቢሊቲ ይባላል፣ ማለት የአንጀታችን ጠቅጣቃነት በጣም ጥቅጥቅ ካለ በሚገባ መንገድ የሚገባውን ነገር ለማጣራት ያል። ያ ካልሆነ ግን ብዙ ኬሚካል እና የተለያየን ባክቴሪያ ወደ ዘማችን እንዲገባ፣ ያ ደግሞ ኢንፍላሜሽን እንዲፈጠር ያደርጋል። ሌላው ደግሞ ኤልዲኤል ኮሌስትሮላችን ከፍ እንዲል ያደርጋል። ሌላም ብዙ አይነት ኢንፍላማቶሪ ማርከርስ ወይ ደግሞ ያንን ለመለየት የሚረዱ ኢንፍላሜሽን የሚያመላክቱ ኬሚካሎች በደማችን ውስጥ ይገኛሉ ማለት ነው። እነዚህ ሁሉ ነገር ሎ ግሬድ ክሮኒክ ኢንፍላሜሽን የሚባል ማለት ነው። ቀስ ይልና ይጀምርና ግን እየተባባሰ የሚያስኬድ የዚህ አይነት የአርትራይተስ ማገርሸት እና መፋፋም ሊፈጥር ስለሚችል በተቻለ መጠን ይሄ ስኳራማ ነገሮች፣ ካንዲዎችን፣ ፕሮሰስድ የሆኑ ምግቦችን፣ ይሄ ነጭ ከነጭ ዱቄት የተሰሩ ምግቦችን፣ ቤክድ የሆኑ ምግቦችን፣ ሶዳ አይነት መጠጦችን በሙሉ ማስወገድ አለ አለብን። እስቲ እዩት፣ እናንተ ሰምታችሁ አዳምጡ። እነዚህን ባስወገዳችሁ ጊዜ የአርትራይተስ ፔኑ ራሱ ቀስ እያለ እየጠፋ ሰብሳይድ እያደረገ ታዩታላችሁ። ስለዚህ ኢንፍላሜሽን መፈጠሩ ብቻ አይደለም
ግን ደግሞ ኢንፍላሜሽኑን ደግሞ ጋብ በማድረግ ደግሞ የህመሙን ነገር ለመታገዝ የሚረዳ ሆኖ ተገኝቷል። ይሄን ነገር በጣም ወሳኝ ነው። ሌላው እንግዲህ አሻሚ እስካሁን በጥናት እርግጠኛ ሆኖ አሁን እንኳን እየመጣ ነው ግን በእርግጠኛ ለአንዳንዶች ከፍተኛ የሆነ አስተዋጽኦ እያደረገ ያለው ማለት ብዙ እንዲያማቸው አርትራይታቸው እንዲነሳ የሚያደርግ ዳይሪ ፕሮዳክት ደግሞ የዳይሪ ፕሮዳክት ማለት ወተትና ወተት ውጤቶችን ማለት ነው። ከአይብ ጀምሮ ቺዝ ጀምሮ ሁሉን ነገሮችን ያጠቃልላል እና እነዚህን ሁሉ ነገሮች አንዳንድ ጊዜ እየፈተን እናያቸው። እነዚህ የሚያፋጥኑ ከሆነ መቼም ዶል ሪዝን ወተት የምንጠጣው ካልሽየምን እና ፕሮቲን ለማግኘት። ስለዚህ ይሄንን ካልሽየም ሆነ ፕሮቲን ከተለያየ መንገድ እናገኝ ይችላለን። ከስፒናሽ እናገኝ ይችላለን፣ ከነቶች፣ ከቶፉ፣ ከቢንስ፣ ከሌንትልስ፣ ከነ ምስር፣ ከነ ኮንዋ ራሱ ይባላል። እሱን ሁሉ እናንተ ታውቁታላችሁ። የምታውቁት ገዝታችሁ ከጥራጥሬ ውስጥ ፕሮቲን ማግኘት ይቻላል፣ ካልሽየም ማግኘት ይቻላል። ስለዚህ ግዴታ ወተት መጠጣት የለብንም። ስለዚህ በቡና ማርጋችሁ መጠጣት የለመዳችሁ ከሆነ ሲሪያልም ጠዋት መበሉ ከሆነ ዋናውን ሲሪያል በዛ ከመትበሉ ከአልመንድ ሚልክ የተሰራ ከኮኮናት የተሰራ ሚልክ እሱን ብትጠቀሙ በጣም ጥሩ ነው። ስለዚህ ይሄ ነው ሰጀስት ማድረጋቸው። አብዛኛው ጊዜ ይህን ስለማያውቁ ሰዎች ኮንቲኒስሊ ወተት እና የወተት ፕሮዳክቶች የተጠቀሙ በጣም ሲጎዳ፣ ያንን ባቆሙ ሰዓት ግን ወዲያውኑ የአርትራይተስ ፔን ናቸው ሲምፕተሙ ሁሉ ሲጠፋ ይታያል። ስለዚህ እየሞከራችሁ ይሁት። ለአንዱ የሚሰራ ለአንዱ ላይሰራ ይችላል። ስለዚህ እነዚህ ማሳያችሁ በጥናት ለአብዛኛው ሰዎች የአርትራይተስን ህመምን እና ምልክቱን የሚያፋፍም ሆነው በመገኘታቸው ምክንያት ነው ጥናት አድርጌ ወደ እናንተ ላቀርብ የቻልኩት። ሌላው ደግሞ በአምስተኛ ደረጃ ደግሞ የተለመደው አልኮልና ሲጋራ ነው። እንግዲህ ይሄ በጣም አብዛኛው ጊዜ አይታችሁ እንደሆነ አርትራይተስ የሚሰጋጡ ሰዎች የሚጠጡ ሰዎች ከሆኑ በጣም የማገርሸት ባህሪ ያለውና በዚህ ይንገላታሉ። ስፔሻሊ በጣም ስሞክ የሚያደርጉ ሲጋራ የሚያጨሱ ሰዎች የሮማቶይድ አርትራይተስ በጣም በተደጋጋሚ መንገድ ዴቨሎፕ ከማድረግም አልፎ ደግሞ የመከሰት ነገር እንደ ቪሽስ ሳይክል የመሆን ነገር ይፈጠራል ማለት ነው። ሌላው ደግሞ በጣም በከፍተኛ መንገድ የአልኮሆሊክ ድሪንክ የሚጠቀሙ ደግሞ ከፍተኛ የሆነ የጋውትም የማገርሸት እና አንዳንድም ደግሞ የኦስቲዮ አርትራይተስም ደግሞ ግንኙነት ያላቸው ሲምፕተሞችን እና ህመሞችን መፍጠር የሚችል ካፓሲቲ ያለ ማለት ነው። ስለዚህ በተቻለ መጠን እነዚህ ነገር እናቁም። ይልቁኑ ባላንስ የሆነ ዳይት በመላት ኤክሰርሳይሶችን ኤክሰርሳይዝ በማድረግ ምክንያቱም መገጠሚያችን ኤክሰርሳይዝ ባደረግን ቁጥር የፍሉድ ወይ ደግሞ ይህን ሲኒቪያል ፍሉድ ይባላል የማምረት ነገሩ ይጨምራል። እንደገና ደግሞ ካርትሌጁ ደግሞ እየጠነከረ ይመጣልና ስለዚህ የተነሳ እንዳይጎዳ የማድረግ ነገር አለው። ይሄንን ደግሞ ብቻ አይደለም በቂ ረፍትም ደግሞ ማድረግ መርሳት የለብንም። ሌላው ደግሞ በስድስተኛ ደረጃ ደግሞ ጨዋማ የበዛባቸው ምግቦችን እና ፕሪዘርቫቲቭ ማለት ገበያ ላይ ቀርበው ምግቡ እዛው ቆይቶ እንዲሸጥ የሚያደርግ ያን ፕሪዘርቭ ለማድረግ የማሰንበቻ ኬሚካሎች አሉ። ወደ 81 ወደ 86 የሚሆኑ አሉ በገበያ ላይ በእያንዳንዱ በታሸገው ምግብ ላይ ይጠቀሙባቸዋል። ስለዚህ አሁን በጠቃላይ ከፍተኛ የሆነ የጨው መጠን ያላቸው ምግቦችን እና ፕሪዘርቫቲቭ ያላቸው ለማቆም ግዴታ የታሸገ ምግብ ማቆም ነው ማለት። ስለዚህ በተቻለ መጠን ይህንን የሶልት መጠን በመቀነስ እንደገናም ደግሞ ፕሪዘርቫቲቭ ወይ የታሸጉ ምግቦችን በመቀነስ ከነዚህም በመራቅ የዚህን የአርትራይተስ ፔን እና ሲምፕተሙን በበቂ ሁኔታ መቀነስ ብዙ ሰዎች ችለዋል እና ይሄ ይችኛዋ ብቻ ራሱ ምክር ጨው እና ፕሪዘርቫቲቭ በፍጹም ከህይወታቸው ከት ሲያደርጉ ወዲያውኑ የሚያስገርም ለውጥ ሰዎች ሲያሳዩ ታይተዋል። ሌላው እንግዲህ ዋና በሰባተኛ ደረጃ ደግሞ ልናየው የሚገባው ባለፈው አንስታችኋለሁ፣ በጣም ጉድፋት አለ። ከጉድፋቶችም አንዱ ደግሞ እንደዚህ እንትን የዚህ የፖሊቦንድ ያላቸው ፖሊ አንሳቹሬትድ የሆኑ ፋቶች አሉ። ከነዚህም አንዱ ኦሜጋ 3 እና ሌላው ደግሞ ኦሜጋ 6 ነው። ስለዚህ ኦሜጋ 9 ይባላል፣ ግን ዋናው ትልቁ ነገር የኦሜጋ 6 ፋት በሰውነታችን ላይ ከፍተኛ የሆነ ኢንፍላሜሽን የመፍጠር ዝንባሌ አለው። እሱን ጨርሶ እናቆም ማለት አይደለም። ኦሜጋ 3 ደግሞ የኢንፍላሜሽን የመፈጠሩን ነገር ዝቅ እንዲያደርግ። ስለዚህ ብዙ ጊዜ የኦሜጋ 6ን አቁመው ኦሜጋ 3 ብቻ የሚጠቀሙ ሰዎች አንዳንድ ሰውነታችን ለጥገና ብሎ ኢንፍላሜሽን ትሪገር ሲያደርግ ያ ነገር እንደሚገባ እንዳይጠገን ይሆንና ለሌላ በሽታ ያጋልጣል። ስለዚህ ምንድነው ማድረግ ያለብን? በበቂ ሁኔታ ሁለቱ ባላንስ መሆን አለባቸው። ስለዚህ በተቻለ መጠን ኦሜጋ 6 ፋቲያስ ያለባቸው ምግቦች ምንወስድ ከሆነ በጣም ቀነስ አድርገን ኦሜጋ 3 ያላቸውን ግን በከፍተኛ መጠን መስራት አለብን ማለት ነው። ለምሳሌ እንደ ኮርን ኦይል
እንደ የበቆሎ ኦይል አሁን ከበቆሎ እንዴት ኦይል ራሱ እንደሰሩ ፕሮሰሱ ራሱ በጣም የሚገርም ነው። ስለዚህ እንደ ተፈጥሯዊ እንኳን አይደለም አሳራጭ። ስለዚህ እሱ ማስወገድ መቻል አለብን። ሌላ ደግሞ ሰንፍላወር ኦይል እንደገናም ሶይ ቢ ኦይል ሰንፍላወር ሲድ ያለባቸው እንደገናም ደግሞ እንደዚሁ ቬጅቴብል ኦይል ራሱ የብዙ አይነት ኦሜጋ 6 ከኦሜጋ 3 በላይ ስላለው ኢንፍላሜሽን የማስከተል ነገር ስላለው በተቻለ መጠን እንደ ኦሊቭ ኦይል አይነት ነገር ብንጠቀም እሱ ጥሩ ነው። ሌላ ደግሞ ኮኮናትም ኦይል ለማብሰል ብንጠቀም፣ ሌላ ደግሞ ሲስተሚክ ኦይል ብንጠቀም የተሻለ ነው ብዬ እላለሁኝ። በተረፈ እንዲሁ ደግሞ ኦሜጋ 3 ፋቲ አሲድ ያላቸው ምግቦች በጣም እንደ ኦይል የሆኑ ፊሽ እንደ ሳልመን አይነት አሳዎች እንደ የተለያየ ነቶች ደግሞ እንደ ፍላክስ እንደ ተልባ አሁን ለምሳሌ በጣም ጥሩ የሆነ ምግብ እሱን ራሱ በከምታችሁ በተለያየ መንገድ አሁን ተልባ ዳቦ እንዴት እንደሚሰራ በቅርብ አሳያችኋለሁ። ቺያ ሲድ እሱ ራሱ መጠቀም ይችላል። ስለዚህ እነዚህ ሁሉ ከአርትራይተስ ጋር የተገናኙ ሲምፕቶሙንና ፔኑን ጋብ ማድረግ እንግዲያውም እኔ አሁን ያለሁበት አካባቢ ይሄንን ማየት አችልም ካላችሁ ደግሞ ገበያ ወጣችሁ ደግሞ ከፊሽ ኦይል የተሰራ ራሱ ታብሌት አለ። እሱን 2.6 ግራም በ24 ሰዓት ውስጥ በየቀኑ የምትወስዱ ሆነ በቂ ሆኖ ኦሜጋ 3 ለምታገኙ ኢንፍላሜሽኑ የመቀነስ ባህሪ አለው ማለት ነው። ስለዚህ አብዛኛው ጊዜ አሁን ሰዎች እንደው ተለምዶ ይሄንን ቶማቶ ለምሳሌ አሁን የቲማቲም አሁን ከአርትራይተስ ያባብሳል አሉ። አሁን ሶሎኒን የሚባል ቶክሲን አለው ስለሚባል ግን አሁን በየትኛውም ጥናት በቅርበት ለማየት እንደሞከርኩት የትኛውም ጥናት ይሄን ነገር ደግፎ አይም እንዲሁ ብቻ ከሄን ክሌሙ እንዳመጣው አላውቅም። ሌላው ደግሞ ይሄ ፖቴቶ ዳውን ድንች ጋር ተያዘ ሌላ ውስጡ ያለ አንድ ራስ ፖቴቶን ሲቆይ ግሪን የሚያደርገው ነገር ራሱ ሰርፈሱ ላይ ስላለ ያ ነገር ሰዎች ላይ አርትራይተስ ያነሳሳባቸው ይላል። ሌላው ደግሞ ሲትረስ ኮምጣጣ ምግቦች እንደ ግሬፕፍሩት አይነት ነገሮች አሁን እንደውም ኮምጣጣ ነገሮች ቫይታሚን ሲ ስላላቸው ያ እንደውም ቫይታሚን ሲ ደግሞ ይሄንን ካልጅንስ እንደውም ደግሞ ለዚህ ለአጥንታችን ጤንነት የሚረዳ ንጥረ ነገር እንደው ለማምረት የሚረዳ ስለሆነ እንደውም ያስፈልጋል። ስለዚህ ብዙ ሰዎች ሎሚን እና ኮምጣጣ ነገሮችን በማቆም እንትን አርትራይተስ ያጠፋላቸዋል ተብሎ ተነግራቸዋል። ምንም አይነት ሳይንሳዊ መረጃ የለውም። ከዚህ የተነሳ ግሬፕፍሩት መረብ ካለባችሁ መድኃኒት ብትወስዱ ከሆነ ግሬፕፍሩት ከብዙ መድኃኒቶች ጋር ሪያክት ስለሚያደርግ እሱን ያው ከፋርማሲስቶቹ ጋር ከዶክተራችሁ ጋር መማከር አለባችሁ። በተረፈ አፕል ሳይደር ቪኒገር ብትወስዱ ይቀንስላችኋል የሚለባለው ነገር ሁሉ እሱ ሁሉ ክሌሙ ምንም አይነት የሳይንሳዊ መሰረት የለውም እና እነዚህን ሚቶች አብራችሁ እንዳታስቧቸው እንድታደርጉ ምክንያቱም ያ አይደለም አሁን እንደነገርኳችሁ እነዛን ካታጎሪ ኦፍ ግሩፕ ምታስወግዱ ከሆነ በጣም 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 ውጤት ታያላችሁ ብዬ አስባለሁ። በተረፈ ምንድነው ሰመራይዝ ለማድረግ በተቻለ መጠን ባላንስ የሆነ ዳይ ብዙ ፍሩት እና ቬጀቴብል ያለባችሁ ምግብ ተመገቡ ከሆነ ሮ ይሆን ገበያ ገዝታችሁ ሌላ ደግሞ ፍሬሽ ፉድ ራሳችሁ በቀላሉ አዘጋጅታችሁ የምትበሉት ከሆነ እሱም ጥሩ ነው። በተረፈ ስኳራማ ነገሮች በኃይለኛ ቴምፕሬቸር የሚቀቀሉ የሚጠበሱ ነገሮችም ማስወገድ ያስፈልጋል። ኤኒ ጃንክ የሆኑ ምግቦች ማስወገድ በሰውነታችን ያለውን ኢንፍላሜሽን ጋቤ ማድረግ ነገር አለ። በተረፈ ደግሞ ያንን ምግባችን ኳሊቲ በጨመረ ቁጥር ደግሞ ወይት ሉዝ እናደርጋለን። ክብደታችን በጨመረ ቁጥር ራሱ በጆይንታችን ላይ ከፍተኛ ተሆነ ተጽዕኖ ስለሚያመጣ ብዙ አይነት እንቅስቃሴ እንዲፈጠር ስለሚያደርገው ያ ጫና ራሱ ብዙ ኢንፍላሜሽን ትሪገር ያደርጋል እና የምግባችን መስተካከሉ ክብደታችን ከመቀነሱ ጋር ክብደታችን የመቀነሱ ነገር ደግሞ ጆይታችን ላይ ያለውን ጫና ስለሚቀንሰው እግረ መንገዱን ደግሞ በዛው መንገድ ስፔሻሊ ጉልበታችን ላይ እና እዚህ ስፓይናል ኮርዳችን ላይ ከፍተኛ የሆነ ጫና እንዲቀንስ ስለሚያደርገው ያ ትልቅ ጥቅም አለው። አይ ሆፕ ይሄ ነው የሚባል የምግብ ነገር እንኳን ዲዛይን ማድረግ ባይቻለም ግን እነዚህ ነገሮች ሰውነታችሁን ያዳመጣችሁ ከት እያደረጋችሁ ኤክስፐሪመንት አድርጉባቸው። በቅርብ ጊዜ ውስጥ ትልቅ ለውጥ እንደምታመጡ ተስፋ አደርጋለሁ። እንግዲህ ይሄ ቪዲዮ ከተስማማችሁ አሁንም ላይክ ማድረግ አትርሱ። ለመጀመሪያ ጊዜ የመጣችሁ ደግሞ ይሄን ቪዲዮ በዚህ በእኔ ጤና ቻናል ያያችሁ ደግሞ ላይክ ማድረግ አትርሱ። እንደገናም ሼር ማድረግ አትርሱ። ቴንኪው በጣም እንግዲህ በሌላ ቪዲዮ ተመልሰን እንገናኛለን። ሌሎች ቶፒኮች ካሏችሁ ኮሜንት ላይ አስቀምጡልኛ። በሌላ ቪዲዮ እስክንገናኝ ቴንኪው።